እሺ ሰዎች የምንሰራው ስራ የሚመቻችሁ ከሆነና በመላሹ ደግሞ እናንተኛም በትንሹ ማገዝ ከፈለጋችሁ ቻናላችንን ሰብስክራይብ ይሄን ቪዲዮ ደግሞ ላይክ አድርጉት። ታሪካችን የሚጀምረው በአውስትራሊያ ሀገር በአንድ እስር ቤት ውስጥ ነው። በዛም ጂሚ የሚባል 19 ዓመት ታዳጊ ልጅን 6 ወር ተፈርዶበት ወደ እስር ቤት ሲገባ እናያለን። ጂሚ ትንሽ ችግር ያለበት ቤተሰብ ውስጥ ስለነበር ያደገው እድሜው ከፍ ካለ በኋላ በየጊዜው ጥፋት እያጠፋና ሕግ እየጣሰ መታሰር ስራው ሆኗል። ከዛም ተፈትሾ ልብሱን ቀይሮ ብልድርብስና ትራሱን ይዞ ወደ ክፍሉ ይሄዳል። ክፍል ውስጥም ኤሪክ የሚባል ቀድሞ የገባ ሌላ ታሳሪ ነበረ። ጂሚም ወደ ውስጥ ሲገባ ኤሪክ አንዳች ነገር ፈርቶ ግድግዳው ጋር ልጥፍ ብሎ ይንቀጠቀጣል። ጂሚም በሆዱ ከምን አይነት ሰው ጋር ነው የመደቡኝ እያለ እቃዎቹን ማስተካከል ይጀምራል። ቀናቶችም እያለፉ ሲመጡ ጂሚ ጸጉሩን ተቆርጦ ወደ ዕለት ተዕለት እስር ቤት ሕይወቱ ይገባል። ስፖርቱን ይሰራል፣ ከዛም ያለበትን የእስረኛ ግዴታ ይወጣል። ሁሌ ግን እስር ቤት ውስጥ ብራንደን የተባለ ሰውዬ ቼስ ሲጫወት ያየዋል። እሱ መጫወት ፈልጎ ሊያወራው ይልና ሁሌ ግን ፈርቶት ይተወዋል። ብራንደን አደገኛ የሆነ ማፊያ ነው። ብዙ ዓመት ስለሆነም የተፈረደበት ከዚህ እስር ቤት የሚያመልጥበትን ዘዴ ነው ቁጭ ብሎ ቼዝ የሚጫወት እያስመሰለ እያቀደ የሚውለው። ብራንደን ውጪ ላይ ሳም ከሚባል በጣም ሀብታም ከሆነ ወንጀለኛ ጋር ጥሩ የሆነ ግንኙነት ስላለው ከዚህ እስር ቤት በእሱ እርዳታ የሚያመልጥበትን ዘዴ ቁጭ ብሎ ያውጠነጥናል። አንድ ቀን ጂሚ እንደተለመደው ብራንደን ቼዝ ሲጫወት አይቶት ይሄድና ብራንደን ያላስተዋለውን ጨዋታ ተጫውቶ ብራንደንን በጣም ያስደምመዋል። ብራንደንም በጂሚ ብቃት ቢደመምም ሳይፈቀደልህ ግን ጥልቅ ብላ አትዳፈር በማለት ስርዓት እንዲኖረው ያስጠነቅቀዋል። ኤሪክ ደግሞ ለካ እንዲፈሪ ሆኖ የሚንቀጠቀጠው ዴቭ የሚባል ጋጥወጥ የሆነ እስረኛ ከጓደኞቹ ጋር በመሆን በጣም ያሰቃዩት ስለነበር ነው። በየቀኑ ባገኙት ቁጥር አለምንም ምክንያት ፍዳውን ነበር የሚያሳዩት። እንደዚህ የተጫወቱበት እስር ቤት ያሉ እስረኞቹም ሆኑ ፖሊሶች ይሄ ነገር ኤሪክ ላይ በየቀኑ ሲደርስበት እያዩ ምንም እንዳላዩ ሆነው በዝምታ ነበር የሚያልፉት። አንድ ቀን ማታ ኤሪክ ጩቤ እየሳለ ጂሚ ያየዋል። ጂሚም የሚያሰቃዩትን ሰዎች ሊበቀል ነው ብሎ አስቦ ዝም ብሎት ይተኛል። ጠዋት ላይ ግን ሲነሳ ጂሚ ያየውን ነገር ማመን ያቅተዋል። ኤሪክ ለካ ጩቤውን ሲስል የነበረውና ሲያስተካክል የነበረው ዴቭን ለመበቀል ሳይሆን ራሱን ለማጥፋት ነበር። ጂሚም እርዳታ ጮሆ ቢጣራም ኤሪክ ግን ሕይወቱ አልፋ ነበር። ኤሪክ ከሞተ በኋላ የነ ዴቭ ቡድን ትኩረታቸውን ወደ ጂሚ ጋር ያደርጋሉ። አንድ ቀን ወደ ክፍሉ እየተመለሰ ሳለ ለሶስት ሆነው ከኋላ ሊያጠቁት ይከተሉታል። እንደ ድል ሆኖ ግን ብራንደን ከጓደኞቹ ጋር ሆኖ ያድነዋል። ከዛም ብራንደን ጂሚን ወደ ክፍሉ ይጠራውና ስለ እስር ቤት አንድ ምክር ይመክረዋል። እዚህ እስር ቤት ውስጥ ወይ ራስን አጠንክረ ራስን ትከላከላለ፣ ወይ ደግሞ የማንም መጫወቻ ሆነ ትቀራለ ይለዋል። አንተን እንደማይክ ደግሞ ራስን መከላከል የምትችል አይመስለኝም። ለዛ አንድ ስምምነት እንስማማና እሺ ካልክ አንዳች ችግር እዚች እስር ቤት አይደርስብክም ይለዋል። ስምምነቱም አንተ ለመፈታት በጣም ጥቂት ወራቶች ብቻ ስለሆነ የቀሩክ፣ እኛ ግን በጣም ብዙ ዓመታት አለን። ለዛ ይህንን ሁሉ ዓመታት እዚህ መቆየት ስለማንችል አንተ ስትወጣ የምናዝክን የትኛውንም አይነት ሥራ እሺ የምትል ከሆነ ሁሌ የእኛ ጥበቃ ይለይህም ይለዋል። ጂሚም እሺ ቆይ ትንሽ ላስብበት በማለት ወደ ክፍሉ ይሄዳል። በሌላ ቀን ግን እንዲሁ በድጋሚ እነ ዴቭ ጂሚን ጎትቶ መታጠቢያ ቤት በማስገባት አጉል ነገር ሊያደርጉት ሲሉ እነ ብራንደን ይደርሱና ያስጥሉታል። በዛም ሳያቆሙ ዴቭን ቅጥቅጥ አድርገው ካሹት በኋላ ከደረጃው ላይ ወርውረው ጥለው ይገሉታል። ጂሚም ይህንን ነገር ሲያይ ወዲያው ብራንደን ባቀረበለት ሐሳብ ይስማማል። ብራንደንም ስምምነቱ ምን እንደሆነ ለጂሚ ይነግረዋል። ልክ አንተ ከዚህ እንደወጣ ሳም የሚባል ባለ ሀብት ሰው ታገኛለ። እሱም ጥቅም ያለ ገንዘብ ይሰጥህና በገንዘቡ ሽጉጦቹን በመግዛት ሄሊኮፕተር በሰዓት የሚያከራዩ ሰዎች ጋር ትሄዳለ። በዛም በረራ ከጀመራችሁ በኋላ ፓይለቱን ሽጉጥ አውጥተ እዚህ እስር ቤት እንዲያሳርፍ ታስፈራረዋለ። ከዛ እኛ ተዘጋጅተን እንጠብቀሃለን፣ እኔና ጓደኞቼን ታስመልጠናለ ይለዋል። ጂሚም በሐሳቡ ተስማምቶ እሺ ይለዋል። ወራቶችም አልፈው በመጨረሻም ጂሚ ከእስር ቤት ይፈታል። ብራንደን እንዳለው ሳም ወደ ተባለው ሀብታም ሰውዬ ጋር በመሄድ ሳም ባህር አጠገብ የሚገኘውን የብራንደንን የቤት ቁልፍና የብራንደንን ዕቃዎች በሙሉ ይሰጠዋል። ብሩን የምትሰጥ ልጅ ማታ ልክልሃለሁ ብሎትም ወደዛ ይሸኘዋል። ጂሚም በብራንደን ቤት ሲደርስ በቤቱ ውበትና በቦታው ግርማ ሞገስ በጣም ይማረካል።
ሳምም እንዳለው ማታ ላይ ታሻ የምትባል ቆንጅዬ ልጅ ትመጣና በዛ ያለ ገንዘብና ስልክ ትሰጠዋለች። ጂሚ ግን ከገንዘቡ ይልቅ ታሻ ላይ ሽፍድ ብሎ ነበር። በቀጣይ ቀን ጂሚ ብራንደን እንዳለው ወደ አንድ ህገወጥ ሽጉጥ መሸጫ በመሄድ ሳም በላከለት ገንዘብ በዚያ ያሉ የተለያዩ ሽጉጦችን ይገዛል። ሻጩም አጠቃቀሙን በደንብ ካሳየው በኋላ ሽጉጦቹን ተቀብሎ ወደ ሄሊኮፕተር ማከራያው ጋር ይሄዳል። እዛ አንድ የሽርሽር ሄሊኮፕተር ተከራይቶ በረራ ይጀምራሉ። በመሃል ግን ሽጉጡን አውጥቶ ፓይለቱን ያስገድደውና ወደ እስር ቤት እንዲሄድ ያስፈራረዋል። ፓይለቱም ሌላ ምንም አማራጭ ስላልነበረው የተባለውን ያደርጋል። እስር ቤት ደግሞ እነ ብራንደን አንዱን ፖሊስ አግተው በሩን ክፈቱ በማለት ሌሎቹን ፖሊሶች ያስፈራራሉ። ፖሊሶቹም ባልደረባቸው ስለተያዘባቸው እሺ በማለት በሩን ይከፍቱላቸዋል። እነ ብራንደን ቶሎ ወጥተው ጂሚን በቦታው ደርሶላቸው በሄሊኮፕተር ያመልጣሉ። ወደ አንድ ሰዋራ ስፍራን በመሄድ ሄሊኮፕተሩን እዚህ ጋር እንዲያቆም ይነግሩትና ፓይለቱን ምንም ሳያደርጉት ሂድ በቃ ብለው እነሱ ሳም አስቀድሞ ባዘጋጀላቸው መኪና ያመልጣሉ። ሳምም ጋር ሄደው ሳምን ሰላም ካሉት በኋላ ሁሉ ነገር በቅዳቸው መሰረት ስላለቀ ደስ ብሏቸው እንኳን ደስ አላችሁ ይባባላሉ። ሳም በቀጣይ ትልቅ ገንዘብ የሚያስገኝ ሥራ እንዳላቸው ነግሯቸው ስለ ሥራው ማብራራት ይጀምራል። ሥራውም 6 ትላልቅ ንጹሕ ወርቅን ከማዕድን ቁፋሮ ቦታው ጋር በመሄድ መስረቅ እንደሆነ ነግሯቸው ይህንን ሥራ በድል ከተወጡ ለሦስቱም ለእያንዳንዳቸው 2 ሚሊዮን ዶላር እንደሚሰጣቸው ቃል ይገባላቸዋል። እነ ብራንደንም በዚህ በጣም ተደስተው ሥራውን ለመሥራት ይስማማሉ። ማታም ላይ በሳም ቤት ዘናፈታ ለማለት ቆይተው ጂሚ ገንዘቡን የሰጠችውን ታሻን ያገኛታል። ተከትሏትም ወጥቶ ሲያወራት የሳም ዘመድ የሆነው ጆሽ የሚባል አንድ ጅልጥ ልጅ መጥቶ ጂሚ መዋኛ ገንዳው ውስጥ ገፍትሮ ይከተዋል። ጂሚም መዋኘት አይችልም ነበርና ውሃው አፍኖት ሲፍጨረጨር ታሻ ገብታ ታድነዋለች። ጂሚም ከውሃው ወጥቶ ምን አይነት የፍልጥ ቀልድ ነው የምትቃለደው በማለት ከጆሽ ጋር ይጣላል። ጥላቸውንም ብራንደን ሰምቶ ይመጣና አገላግሏቸው ጂሚ ክፍት ብሎት ወጥቶ ወክ ማድረግ ይጀምራል። በእግሩም ወክ እያደረገ ሳለ ታሻ በመኪናዋ ወደ ቤቷ ስትመለስ አይታው ናግባ ልሸኝክ ትለዋለች። ጂሚም እሺ ብሏት ገብቶ አብረው መሄድ ይጀምራሉ። ታሻም አንድ አሪፍ የማውቀው የቻይና ሬስቶራንት አለ፣ ለምን እዛ አልጋብዝክም ብላው ወደዛ ይዛው ትሄዳለች። ሬስቶራንት ውስጥም ቁጭ ብለው እያወሩ ጂሚ አንቺ እንደዚህ በራስሽ ራሱ ሀብታም ሆነሽ ለምን ከነዚህ ወንጀለኞች ጋር ትሰሪያለሽ ብሎ ይጠይቃታል። ታሻም ሳምን ከዚህ በኋላ ብሬ ካልሰራም ብለው የሚጠብቃት ምን አይነት ሞት እንደሆነ ስለምታውቅ እንደዚህ አይነት ነገር እንደማትሞክር ትነግረዋለች። በሚቀጥለው ቀን ብራንደን ጂሚ ላይ ትላንት ምንድነው ላስፈላጊ አምባጓሮ የምትፈጥረው ደግሞ ከዛች ልጅ ጋር የምትልከሰከሰውን ነገር አቁም በማለት ያስጠነቅቀዋል። ገና 20 ዓመት እንኳን ሳይሞላክ በሴት ልትሰናክል ነው እንዴ በማለት አርፎ ስራቸው ላይ ብቻ እንዲያተኩሩ ያስፈራረዋል። ከሰዓትም ወርቆ የሚወጣበት የማዕድን ስፍራ አካባቢ አዲስ ቤት ለጊዜው ተከራይተው ይሄዳሉ። ከዛም ጂሚና ብራንደን ወደ ማዕድን ማውጫው በመሄድ አስቀድሞ ቦታውን በደንብ በማጥናት ለዝርፊያቸው እብድ ያለ እቅድ ይነድፋሉ። በሚቀጥለው ቀን ማታ ማዕድን ሠራተኛ በመምሰል ሳም ያዘጋጀላቸውን መታወቂያ አሳይተው ጂሚና ብራንደን ወደ ውስጥ ይገባሉ። ውጭ ላይ ደግሞ ስቲቭ የሚባል ልጅ የሚያመልጡበትን መኪና ይዘው እየጠበቃቸው ነበር። ውስጥ ጂሚ በአየር መውጫው በኩል በማለፍ ወርቁ ያለበት ክፍል ይገባና ለእነ ብራንደን ከውስጥ ይከፍትላቸዋል። እነ ብራንደንም ጊዜ ሳይሰጡ እንደ ገቡ ወርቁን ዘርፎ ሊወጡ ሲሉ ስቲቭ ፖሊሶች እንደመጡ ይነግራቸዋል። እነ ብራንደንም የሠራተኞቹን ዩኒፎርም ደግመው በመልበስ ከእነሱ ጋር ተመሳስለው ከወጡ በኋላ ሳይቀደሙ ቀድመው ጥቃት ፖሊሶቹ ላይ ይከፍታሉ። ፊት ለፊትም የነበሩትን ፖሊሶች ከገደሉ በኋላ በመኪናቸው ያመልጣሉ። የቀሩት ፖሊሶች ግን ከኋላ ይከተሏቸዋል። ፖሊሶቹም ተኩስ በመክፈት አንደኛውን የብራንደንን ሰው ያቆስሉታል። ብራንደንም ይህንን ሰው ተናዶ በመስኮት በኩል ይወጣና በመተኮስ አብዛኛውን የፖሊሶቹን መኪና ከጥቅም ውጭ አድርጎ ይገለብጣቸዋል። በሽጉጥ የተመታው የነ ብራንደን ጓደኛ እንደሚሞት ሲያውቅ የእኔን ድርሻ ለሴት ልጅ የሰጡልኝ በቃ በማለት ላይመለስ ያሸልባል። ጂሚ፣ ብራንደንና ስቲቭም በጓደኛቸው ሞት ከልባቸው ያዝናሉ። በመጨረሻም አንድ ትልቅ ኮንቴነር የጫነ መኪና ውስጥ ከነ መኪናቸው ይገቡና መኪናው ይዟቸው ወደ ስፍራቸው ያደርሳቸዋል። ሳምንም አግኝተውት ክፍያውን ከመክፈሌ በፊት መኪናውንና የሞተውን ልጅ ሬሳ ለፖሊስ ማስረጃ እንዳይሆን አውድሙት ብሎ ያዛቸዋል። ጂሚና ብራንደንም መኪናውን ከነ ሬሳው አቃጥለው ወንዝ ውስጥ ይጨምሩታል። ከዛም ግን ወደ ሳም እየተመለሱ ሳለ ታሻ ጂሚ ጋር ትደውልና ወደ ሳም አትመለሱ፣
ወርቁ በእጁ ስለገባ ይገላቸዋል በማለት ታስጠነቅቃቸዋለች። ይህም ነገር ብራንደን በጣም ያበሳጨዋል። ለክፉ ቀን ብሎ አንድ መቃብር ቦታ ጋር ያስቀመጠውንም ብር ሊወስድ ብራንደን ጂሚን ይዞት ይሄዳል። ብሩንም ከዛ ከወሰዱ በኋላ ሳም ወርቁን በቅርብ እንደሚሸጠው ስለሚያውቁ እንዴት አድርገው እንደሚዘርፉት በድጋሚ አዲስ እቅድ ማውጣት ይጀምራሉ። እሱ ወዳለበት ከተማ ለመሄድ ሻንጣቸውን አስተካክለው በባቡር ይሄዳሉ። ባቡር ውስጥም ታሻ መታ ያገኟታል። ታሻና ጂሚም ሲገናኙ ይሳሳሙና መታጠቢያ ቤት ውስጥ በመግባት ልብሳቸውን አወላልቀው በቃ አወላልቁ። ሳም ያለበት ከተማም ለሶስት ከደረሱ በኋላ ማንም ወደዚህ ከተማ መምጣታቸውን እንዳይጠረጥር ረካሽ ሆቴል ይዙና ያርፋሉ። ብራንደን ግን በታሻና ጂሚ መሃል ያለው ፍቅር ምንም ደስ አላለውም። ሴት ልጅ ሁሌም ቢሆን ከዓላማክ የምታሳስትክ ሰይጣን ነች ብሎ ስለሆነ የሚያስበው ከእሷ ጋር ያለህን ነገር አቁም በማለት ሁሌ ከጂሚ ጋር ይጨቃጨቁ ነበር። ማታ ላይ እንደውም ታሻ ምግብ ልገዛ ስትወጣ ብራንደን እኔ ደና ገንዘብ ሰጥሃለሁ ብቻ ይችን የሰይጣን ቁራሽ ተዋት ይለዋል። በጣም በሚያሳዝን ሁኔታም ታሻ ይህንን ነገር ሰምታ ልቧ ተሰብሮ ትወጣለች። ጂሚም ተከትሏት ሮጦ ወጥቶ እሷ አለ እንጂ እኔ መቼ ሻልኩኝ ቆይ ላስረዳሽ በማለት ነገሮችን ሊያስረዳት ይሞክራል። ታሻም እንደውም ለራስህ ፍራ፣ ይህን ሥራ ከጨረሳችሁ በኋላ እሱም አንተን ሳም እናንተን እንደከዳችሁ ነው የሚከዳ ብላ ታስጠነቅቀዋለች። እነሱ ይህንን ውጭ እያወሩ ሳለ ዌይን የሚባል የሳም ሰው እነ ብራንደን እዚህ ከተማ መግባታቸውን አውቆ ሊገላቸው ይመጣል። ብራንደንም ሳም ምን አይነት ከሃዲ እንደሆነና ለአንተም የማይጠቅም ሰው ነው በማለት ስለ ሳም ክህደት ይነግረዋል። ቀጥሎም አንተ ብቻ አሁን ሳም ወርቁን ሲሸጠው እንድንዘርፈው ተባበረንና የበረከቱ ተካፋይ እናደርግሃለን በማለት ዌይንን ያማልለዋል። ዌይንም ይህንን ሲሰማ ትንሽ አሰብ አድርጎበት ሳምን ለመክዳት ይስማማል። የከሃዲ ማዕት በኢየሱስ። በሚቀጥለው ቀን ብራንደንና ጂሚ ሳም ወርቁን የሚሸጥበትን ቦታ ቀንቦ በመገኘት ተደብቀው ይጠብቁታል። ሳም ግን ራሱ ሳይሆን ዘመዱ ጆሽን ነበር የላከው። ጆሽና ወርቅ ገዢውም ግብይታቸውን ሊፈጽሙ ሲሉ ትላንት ብራንደን ጋር መጥቶ ያወራው ዌይን በመኪና ይመጣና ገጭቷቸው ብዙዎቹን ይገላቸዋል። እነ ብራንደንም በዚህ ሰዓት ከተደበቁበት ይወጡና የቀሩትን ገለው ወርቁን ይወስዳሉ። ወርቁንም ቢወስዱ ሳምን አግኝተው ካልገደሉት እንደሚገድላቸው አውቀው ሳም ጋር በመሄድ ሳምን ምንም ጣጣና ወሬ ሳያበዙ አጋድመውት ወርቃቸውን ይዘው ያመልጣሉ። አንድ ቤርጎም ተከራይተው ብራንደን ወርቁን አልጋ ስር ይደብቀዋል። ጂሚ ደግሞ መጣው ብሎ ይወጣና ያሉበትን ቤርጎ ቁልፍና አድራሻ ለታሻ ልኮላት ይመለሳል። ከዛም ብራንደንና ጂሚ ከሀገር የሚያመልጡበትን መርከብ ለመግዛት ወደ ከተማ ይወጣሉ። በመጨረሻም አንድ አሪፍ መርከብ በመግዛት በጠዋት ሊያመልጡ አስበው በመነጋታው በጠዋት በመነሳት በመርከቡ ጉዟቸውን ያደርጋሉ። መሃል ባህር ላይ ግን ሲደርሱ ታሻ ፈርታ እንደነበረው ብራንደን ጂሚን ከርቶት ሽጉጥ ይደቅንበታል። በጣም ትንሽ ድርሻ ብቻ ወስደ ጥፋ ከዚህ ይለዋል። ጂሚ ግን ብዙ ወራት ከነሱ ጋር ስለቆየ ሌብነት ምን እንደሆነ በደንብ እንደተማረ ነግሮት አስቀድሞ ጥሩ ነገር ደግሶለት ነበር። ለካ ትላንት ወጥቶ ቁልፉንና አድራሻውን ለታሻ ይላከላት እነሱ መርከብ ሊገዙ በሚወጡ ሰዓት ታሻ ገብታ የወርቁን ሳጥን በሌላ ሳጥን እንድቀይረው ነበር። ብራንደንም ይህንን ሲሰማ ቶሎ ብሎ ሳጥኑን ሲከፍተው እውነትም ወርቅ ሳይሆን ትላልቅ ድንጋይ ነበር ውስጥ የነበረው። በዚህም ነገር በጣም ተበሳጭቶ ጂሚን ይዞት ወደ ባህሩ ይገባል። ጂሚም መዋኘት ስለማይችል ሰምጦ ሲቀር ብራንደን ብቻ ይንሳፈፋል። ከዛ ግን እሱን መግደሉ ጥቅሙ ስላልታየው ወደ ላይ ያወጣና ያድነዋል። አሁን ላይ መደባደቡ ለእሱ ምንም ጥቅም ስለማያስገኝለት ከጂሚ ጋር ተስማምተው ጂሚ ከሄደ በኋላ ድርሻውን እንደሚልክለት ቃል ገብቶለት በትንሽዬ መርከብ ጂሚ ወደ ከተማ ይመለሳል። ብራንደንም ሌላ ከተማ ደርሶ ትንሽዬ ሆቴል ተከራይቶ ለጊዜው ይቆያል። ግን ከእስር ቤት ያመለጡት ሰዎች በሙሉ ፎቶአቸው ተበትኖ ስለነበር አንዲት ሴትዮ አይታው በፖሊስ ታስይዘዋለች። ብራንደንም በመጨረሻ ዕጣ ፈንታውን በጸጋ ተቀብሎ ይታሰራል። ከብዙ ወራቶች በኋላ ግን ከጂሚ ደብዳቤ ደርሰዋል። ደብዳቤውም እርሱ እንደሱ ከሃዲ እንዳልሆነና ድርሻውን ወርቅ የዛኔ ብሩን ደብቆበት የነበረው መቃብር ስፍራ ጋር እንዳስቀመጠለት የሚነግር ደብዳቤ ነበር። ብራንደንም በጂሚ ቅንነት ተገርሞ ሳቀ ሲል ታሪካችን ያልቃል።